ሰለሞን በሐሳብ ተመስጦ ከማመን በቀር ሌላ ምን ምርጫ አለ? አናምናቸውም ከሚል አስተሳሰብ ተነስተን መጥፎ ውሳኔ ላይ መድረስ አንችልም። በግድ ሆደ ሰፊ መሆን ያስፈልጋል። እርስ በርሳችን የመተማመን ነገር ጊዜ ይወስዳል፣ ግን መሞከር አለብን። አንድ ቀን ልጆቻችን ተማምነው ለመኖር ይችሉ ይሆናል። ወደዚያ የሚወስደውን ጥርጊያ መንገድ መክፈት የእኛ ፋንታ ነው። ግን እንዳንተማመን የሚያደርጉን የውጭ ኃይላት ናቸው ካለ በኋላ ሲያስብ ቆይና፣ የኤርትራ ችግር እግሩ እዚህ ይሁን እንጂ ጭንቅላቱ ውጪ ነው። ታሪካዊ አጀማመር ታሪካዊ ፍጻሜ ይኖረዋል። ነገሩ ስላልገባኝ ምን ማለት ነው ብዬ ጠየቅኩት። ሰለሞን በትረ ስለ ኤርትራ መናገር አይሰለቸውም። ጊዜ ካገኘ ስለ ኤርትራ ሲያወራ ውሎ ያድራል። ኤርትራ ለስልሳ ዓመት በኢጣሊያን ቅኝ ግዛት ስር ቆይታለች። ከዚያ በፊት ባለፉት 400 ዘመናት የጦርነት አውድማ ሳትሆን የኖረችበት ዘመን የለም። ኢጣሊያ በሁለተኛው የዓለም ጦርነት ስትሸነፍ ኤርትራ በእንግሊዝ አስተዳደር ስር ወደቀች እና አዲሱ ፖለቲካዊ ድራማ ተጀመረ። እንግሊዝ እየቆየ የሚፈነዳ ቦምብ በኤርትራ ምድር አጥምዳ ነው የወጣችው። ሁላችንም ጠጋ ጠጋ አለው። ሰለሞን ለመናገር ብሎ የሚናገር ሰው አይደለም። ከተናገረ ስለሚናገረው ነገር ከአንጀቱ ስለሚናገር አድማጭ ይስባል። እና ቀጠለ። ኤርትራን በሚመለከት እንግሊዝ ሁለት ዓላማዎች ነበሯት። አንደኛው ዓላማዋ ኤርትራን በተቻለ መጠን ከአስተዳደሯ ስር ማቆየት ሲሆን፣ ይህ ካልተቻለ ሁለተኛው ዓላማዋ ሰሜኑንና ምዕራቡን ቆላማ አገር ምጽዋን ጭምር ቅኝ ግዛቷ ከሆነችው ከሱዳን ጋር ቀላቅላ መግዛት ነበር። እነዚህን ዓላማዎች መሰረት በማድረግ ሁኔታዎችን ማመቻቸት ጀመረች። ፖለቲካዊ ስልቶችም ቀየሰች። የመጀመሪያው ፖለቲካዊ ስልት ኢትዮጵያ ለጊዜው ኤርትራን ፈጽሞ ለማስተዳደር እንደማትችል አድርጋ ለዓለም ማሳየት ነበር። ይህን ለማድረግ ታላቋ ኤርትራ የሚል ፖለቲካዊ ንድፍ አወጣች። ንድፉ ትግራይን ከአልውሃ ምላሽ ከኢትዮጵያ በመገንጠል ከኤርትራ ጋር ቀላቅሎ የሚይዝ ነበር። ይሄ ነበር የታላቋ ኤርትራ ግንዛቤ። እንግሊዝ ይህን ዓላማዋን የሚያስፈጽምላት መሳሪያ አላጣችም። በሳህለ ሥላሴ ስርወ መንግሥት የተወሰደብኝን ዙፋን ወደ ሳባጋዲ ስርወ መንግሥት እመልሳለሁ የሚል ምኞት የነበረው ደጃዝማች ተሰማ አስመሮም የተባለ ሰው ነበርና ታላቋ ኤርትራ የተባለውን መፈክር አስነግባ አነሳሳቸው። የወያኔ ጦርነት ተከፈተ። ዛሬም ኢሳያስ አፈወርቂና ወያኔዎች የሚያራምዱት ይህንኑ ዓላማ ነው። ኢትዮጵያ ኤርትራን ለማስተዳደር አትችልም የሚል ጥርጣሬ እየተፈጠረ ስለሄደ እንግሊዝ ያሰበችው ለጊዜው የተሳካላት መስሎ ታየ። ይሁን እንጂ በዚሁ ወቅት ኢትዮጵያ ወይም ሞት የሚል መፈክር ያነሳ የማህበር አንድነት ኃይል እየተጠናከረ በመሄድ ላይ ነበር። አብዛኛዎቹ የአንድነት ማህበር መስራቾችና አባሎች ከኤርትራ ደጋማው ክፍል ከመሆናቸውም ሌላ በአብዛኛው ክርስቲያኖች ነበሩ። እንግሊዝ ግልጹን ነገር አደረገች። የእስልምና ሃይማኖት ተከታዮች የሆኑትን የቆላማውን አገር ተወላጆች በማሰባሰብ ራቢጣ አልኢስላሚያ የተባለ የፖለቲካ ቡድን እንዲመሰረት ከማድረጓም በላይ በኤርትራ ጣሊያንኛ ኦፊሴላዊ ቋንቋ መሆኑ ቀርቶ ከእንግዲህ ትግርኛና አረብኛ ኦፊሴላዊ ቋንቋ ሆኖ እንዲሰራባቸው አደረገች። የከፋፍለ ግዛ ፖሊሲ መሰረት ያዘ። ለመጀመሪያ ጊዜ በኤርትራ የፖለቲካ መድረክ ላይ ሶስት የተለያዩ አቋሞች ተከሰቱ። እነሱም አንደኛ፣ ታላቋ ኤርትራ የሚለው ወገን ኤርትራ ለኤርትራውያን የሚል አቋም ያዘ። ሁለተኛ፣ ራቢጣ አልኢስላሚያ ኤርትራ በእንግሊዝ አስተዳደር ስር መቆየት አለባት የሚል አቋም ሲወስድ፣ ሶስተኛ፣ ማህበር አንድነት ደግሞ ኢትዮጵያ ወይም ሞት በሚለው ዓላማው ጸና። በማይታረቁ የፖለቲካ የጎሳ የቋንቋና የሃይማኖት መስመሮች የኤርትራ መገነጣጠል ሁኔታ ተሟላ። የእንግሊዝ የበኩር ልጅ ተወለደ። ሁኔታው በኤርትራ ምድር ተወስኖ አልቀረም። ቀይ ባህርን የአረብ ሐይቅ ለማድረግ የቆየ ዓላማ ያላቸው የአረብ መንግስታትና ይህንኑ የዘይትና የሸቀጣሸቀጥ መተላለፊያ ስትራቴጂካዊ ኬላ የሆነውን ባህር ለጥቅማቸው ሲሉ አሁንም ሆነ ወደፊት
በቁጥጥራቸው ስር ለማቆየት የሚፈልጉት ሀያላን መንግስታት በጉዳዩ በቀጥታም ሆነ በተዘዋዋሪ መንገድ እጃቸውን ማስገባት ስለጀመሩ ችግሩ እየሰፋ ዓለም አቀፋዊ ባህሪ እየያዘ ሄደ። የነገሩ ጭራ እዚህ ቀርቶ ጭንቅላቱ ውጪ ወጣ። የኤርትራ ታሪክ በተለይም በአረብ አገሮች ያልነበረ ቅርስ ይዘትና ትርጉም እየሰጠው በውጭ ኃይሎች እጅ ፖለቲካዊ እንዝርቱ ይሽከረከር ጀመር። ይሁን እንጂ ነባራዊ ታሪክ በመጨረሻ ታሪካዊ ፍርዱን ሰጠ። የአንድነት ማህበር ዓላማ በአሸናፊነት ወጣ። ኤርትራ ከእናት አገሯ ጋር በፌዴሬሽን ተዋሃደች። ሆኖም ነገሩ በዚህ አላቆምም። እንግሊዝ ለጥቅሟ ስትል በኤርትራ ምድር ቀብራ የወጣችው ቦምብ ቀስ እያለ ይፈነዳ ጀመር። በስልጣን በጥቅምና በሹመት ያኮረፉ አንዳንድ የአገሩ ተወላጆች የፌዴሬሽኑ ህጋዊ መንፈስ በትክክል ስራ ላይ አልዋለም በማለት ውስጥ ውስጡን ነገር እየጎነጎኑ የኤርትራ ጉዳይ እንደገና በተባበሩት መንግስታት እንዲታይ ጥረት ያደርጉ ጀመር። ነገሩን እንዲገፉበት የሚገፋፋቸውና የሚያግዛቸው አገሮች አላጡ። የአረብ አገሮች በተለይም ግብፅ ለዚህ ዝግጁዎች ነበሩ። አባይን ከምንጩ ቀይ ባህርን ካናቱ ለመቆጣጠር ያላቸውን የቆየ ዓላማ በተግባር ሊተረጉሙ የሚችሉት የኤርትራን ምድርና ህዝብ የመረማመጃ ድንጋይ በማድረግ እንደሆነ ያውቃሉ። በጊዜው የነበረው የኢትዮጵያ መንግስትም በሞኝነቱና በጠባብ አመለካከቱ በራሱና በአገሪቱ ላይ ዱላ ከማቀበል ያነሰ ሚና አልተጫወተም ነበር። ይባስ ብሎ ኢትዮጵያን አግኝታችኋል፣ ሞትም ያውላችሁ የሚሉ ኤርትራ ለኤርትራውያን በማለት ለጥቅማቸው ሽንጣቸውን ገትረው ይሟገቱ የነበሩትን አንዳንድ ግለሰቦች እየመረጠ ቁልፍ ቦታዎች ላይ ይሾማቸው ጀመር። የአንድነት ማህበር አባሎች አንገታቸውን ደፉ። ፌዴሬሽኑ ፈርሶ ኤርትራ ሙሉ በሙሉ ከኢትዮጵያ ጋር እንድትዋሃድ ከተደረገ በኋላ ማህበር ሸዋአቴ ወይም ሐረካ በመባል ውስጥ ውስጡን ይካሄድ የነበረው ንቅናቄ ግልጽ እየሆነ መጣ። ይህ ንቅናቄ በመሰረቱ በህግ እንሟገታለን በሚሉ በስልጣንና በጥቅም ሽሚያ ባኮረፉ አንዳንድ ሰዎች የሚመራ ነበር። ሐረካ ወይም ኤርትራ ሊብሬሽን ሙቭመንትን የመሰረቱት እንደ ኢብራሂም ሱልጣንና ወልደ አብ ወልደ ማርያም የመሰሉት የቀድሞ ራቢጣ አልእስላሚያ መስራቾች ነበሩ። እንደ ኤውሮፓ አቆጣጠር በ1958 ጀብሃ ወይም ኤርትራ ሊብሬሽን ፍሮንት ተመሰረተ። በጀብሃና በሐረካ መካከል የስልጣን ቅራኔ ተነሳ። ሐረካ ተመታ፣ ህልውናው ለመጨረሻ ጊዜ አከተመ። የመጀመሪያዋ የአመፅ ጥይት በ1961 በኤድሪስ አዋቴ ተተኮሰች። በነ ኤድሪስ አደም፣ ኡስማን ሳልህ ሳቤ፣ አብዱላ ኢድሪስ፣ ደናይ ኡመር አዛዝ፣ አብዱል ከሪም መሐመድ፣ አሊ አማሮና ወልዳይ ካሳ የተመሰረተው ጀብሃ በቆላማው አገር የበላይነቱን ከያዘ በኋላ የኤርትራ ህዝቦች ብቸኛ ተወካይ እኔ ነኝ፣ ኤርትራ አረባዊ ናት በማለት ጭራውን እዚህ ጭንቅላቱን በአረቦች አገር አድርጎ ኤርትራን በአምስት ቀጠናዎች በመክፈል ከውስጥና ከውጭ ፖለቲካዊና ወታደራዊ ማዕበል ይፈጥር ጀመር። መሐመድ ዴናይ በባርካ፣ ኡመር አዛዝ በሰማሃር፣ አብዱል ከሪም መሐመድ በሰንሂት፣ አሊ ኡማሮ በማሪያ ቀይህ እና በማሪያ ጸሊም፣ ወልዳይ ካሳይ በደጋማው አገር ተሰለፉ። ካሰላለፋቸው ለማየት እንደሚቻሉ ጀብሃ 90% የባርካና የአሳውርታ ተወላጆች የበላይነት የያዙበት አቋም ሆኖ ይገኛል። በመሆኑም ጀብሃ ውስጣዊ አንድነቱን ይዞ ለመቆየት አልቻለም። ለምን? አንዳንድ ታዛቢዎች እንደሚሉት በውስጥ የመከፋፈሉን ሁኔታ ያመጣው ርዕዮተ ዓለማዊ ቅራኔ ሳይሆን የኤርትራን ሕዝብ የሚወክለው ማን ነው? እስላም ወይስ ክርስቲያን? ቆለኛ ወይስ ደገኛ? ቆለኛ ከሆነ የትኛው ጎሳ? የሚል የስልጣን ጥያቄ ነበር። ዘመነ ክፍለታት ወይም የመከፋፈል ዘመን ተጀመረ። በእንግሊዝ የተተከለው ቦምብ ስራውን እየሰራ ነበር። በጀብሃ ውስጥ የበላይነትን የያዙት የባርካና የአሳውርታ ተወላጆች የተቀሩትን እያሳደዱ ይመቱ ጀመር። ሳላህ ሳቤ ከስልጣን ተባረረ። በዚህ የተነሳ ሰልፍ ናዲነት የተባለው የጀግኖች ቡድን፣ ህዝባዊ ኃይሊ የተባለው የማሪያ ቀይ ተወላጆች ቡድንና ኡብል የተባለው የባርካ ተወላጆች አንድ ክንፍ በሳልህ ሳቤ አማካይነት ሻዕቢያ የተባለውን ግንባር ፈጠረ። የኢትዮጵያ ሰፊ ህዝብ አብዮት በ1966 እስከፈነዳ ድረስ የጀብሃና የሻዕቢያ የእርስ በርስ ጦርነት በኤርትራ በረሃዎች ሲቀጣጠል ቆየ።
በ1966 በረሃኞችን ከመንግስት ጋር የሚያስታርቁ አንዳንድ ሽማግሌዎች ተመርጠው ተላኩ። ጀባህና ሻቢያ ከአስመራ 16 ኪሎ ሜትር ርቀት ላይ ይገኙ ነበር። የአስመራና የአካባቢው ህዝብ በርቁ ድርድር እንዲሳተፍ የበኩሉን አስተዋጽኦ እንዲያደርግ በማለት ሄዶ እንዲመለከት ተፈቀደ። መንግስትንና በረሃኞችን ለማስታረቅ የሄዱት ሽማግሌዎች ጀባህንና ሻቢያን አስታርቀው ተመለሱ። አንዳንዶቹም በዚያው ወደ በረሃ ቆበለሉ። በኢትዮጵያ የተቀጣጠለው አብዮት በምስራቅና በደቡብ፣ በሶማሊያ በሰሜን ምዕራብ የኢትዮጵያ ዴሞክራቲክ ህብረት ነን በሚሉ መሳፍንት፣ በውስጥ እንደ ኢሃፓና ሌሎች አምስተኛ ረድፈኞች፣ በውጭ ደግሞ በተባበረ የኢምፔሪያሊዝም ኃይል የተወጠረበት ቀውጢ ጊዜ ነበር። ለአብዮቱ የቀረበለት ጥያቄ ከአብዮቱ ወይም ከኤርትራ የትኛውን የሚል አስቸጋሪ ጥያቄ ነበር። የኢትዮጵያ ህልውና ታላቅ ፈተና ላይ ወደቀ። ኢትዮጵያ የምትባለው አገር ከእንግዲህ አከተመች፣ አለቀላት ይባል ነበር። እውነትም ያለቀላት መስሎ ታይቶ ነበር። አዲሱ የኢትዮጵያ ካርታ ምን እንደሚመስል ለማየት የሚሞክሩ ሰዎች ጥቂት አልነበሩ። ሁኔታውን በማየት ጥንቱንም አባይን ከምንጩ ቀይ ባህርን ካናቱ በመቆጣጠር የተዳከመች ኢትዮጵያን ለማየት የሚፈልጉት አንዳንድ የአረብ መንግስታት ሱዳን ጭምር ከተገንጣዮች ጋር በጎን ተሰልፈው እንደ እብድ ገላጋይ ካራ ያቀብሉ ጀመር። ይሄ ሁሉ ተደምሮ ለተገንጣዮች አመቺ ሁኔታ ፈጠረላቸው። ወርቃማ ጊዜ መጣላቸው። ሁኔታውን በመጠቀም ተነቃነቁ።